ጤናስጥልን አድማጮቻችን፣ ይህ አዋዜ ነው። እንግዲህ አድማጮች፣ ሲጠበቅ የቆየው የፕሬዚደንት ባራክ ሁሴን ኦባማ የምስራቅ አፍሪካ ጉብኝት በተለይ ኢትዮጵያና ኬንያ ማለት ነው ሁለቱን ሀገሮች የሚጎበኙት እነሆ ዛሬ ተጀምረዋል። ባራክ ሁሴን ኦባማ ከሰዓታት በፊት አውሮፕላናቸው ናይሮቢ ጆሞ ኬንያታ አየር ማረፊያ አርፏል። የሀገሪቱ ፕሬዚደንት ኡሁሩ ጆሞ ኬንያታ እንደዚሁም የባራክ ሁሴን ኦባማ ቤተሰቦች እንደዚሁም ከፍተኛ ሚኒስትሮች እና በአጠቃላይ ሀገሪቱ ውስጥ ያሉ ባለስልጣናት አቀባበል አድርገውላቸዋል። የባራክ ሁሴን ኦባማ አያት ወይዘሮ ሳራም ከኮጌሎ መኖሪያ ቤታቸው የኦኛንጎ መኖሪያ ቤት ማለት ነው የባራክ ሁሴን ኦባማ አያት በተዘጋጀላቸው ልዩ አውሮፕላን በቀጥታ ጆሞ ኬንያታ አየር ማረፊያ እንዲገቡ ተደርጎ ወደ ቤተሰባዊ እራት ነው በቀጥታ ያመሩት። ባራክ ሁሴን ኦባማ እንዳልኳችሁ ከጥቂት ሰዓታት በፊት እንግዲህ ቤተሰባዊ እራት ላይ ነበሩ። ብዙዎቹን አላቃቸውም። ከማቃቸው መካከል ግን ዋናዋ ኡማ ናት፣ እህታቸው ነች። እህታቸው አየር ማረፊያ ድረስ ተገኝታ የተቀበለቻቸውና ቢክስድ ተብሎ በሚታወቀው ጥይት የማይበሳው ቦምብ የማያናውጠው በብረትና በመስታወት የደደረ ልዩ ሊመዚናቸው ውስጥ እንድትገባ ጋብዘዋት ከእሳቸው ጋር ነው በቀጥታ ወደ ተዘጋጀላቸው ቦታ የሄደችው። ኡማ አንዳንድ ባክግራውንድ ለመስጠት ያክል ነው። ኡማ ጀርመን ሀገር የተማረች ከዚህ ቀደም እንግሊዛዊ አግብታ ገናሁን በፍች ላይ ነው የምትገኘው። በጣም ከባራክ ሁሴን ኦባማ ጋር ቤተሰባዊ ግንኙነቱን መጀመሪያ ሀብ ላይ የቀጠለች እና በሁለቱ መካከል ቅርብ የሆነ ወዳጅነት ያላቸው ናቸው። የመጀመሪያው ጉብኝት የተደረገው እሷ ወደ አሜሪካ ሄዳ ባራክ ሁሴን ኦባማ ያኔ ኒውዮርክ ውስጥ በአንድ ጠባብ አፓርታማ ውስጥ ይኖሩ በነበረበት የወጣትነት ጊዜያቸውን የጠየቀቻቸው። እሳቸው ደግሞ በ1986 በፈረንጅ አቆጣጠር ማለት ነው ወደ ኬንያ መጥተው እሷ ተቀብላቸው ሀገሪቱን ለመጀመሪያ ጊዜ እንደ አንድ ዜጋ እንደ አንድ አሜሪካዊ ወጣት በጣም ልጅ ነበሩ ጉብኝት በማድረግ ጠቅላላ ዘመዶቻቸውን የተዋወቁበት አጋጣሚ ነበረ። ያን ጊዜም በጣም የሚገርመው በ1986 ዓ ም ባራክ ሁሴን ኦባማ አሜሪካን በጎበኙበት ጊዜ ሻንጣቸው ከጠፍቶ ለብዙ ሰዓታት አየር ማረፊያ ላይ መጠበቅ መንገላታት ነበረባቸው። ዛሬ የገቡት አሳ ነባሪ በሚመስለው ሰማያዊና ነጭ ቅቡ ኤርፎርስ ዋን ተብሎ በሚታወቀው የአሜሪካ ፕሬዚደንታዊ አውሮፕላን ነው። ከአየር ላይ በሚሳይል ማትመታው በኒውክሌር ቦምብ የማይናወጥ አሜሪካ ድንገት በማንኛውም ሁኔታ ከፍተኛ ጦርነት ላይ ብትሆን ባራክ ሁሴን ኦባማ ከሰማይ ላይ ሆነው ያንን ጦርነት ለመምራት የሚያስችል ሁሉም ነገር አላቸው ማለት ነው። ቢሮው፣ የስብሰባ አዳራሹ፣ የመመገቢያ አዳራሹ፣ አውሮፕላኑ ሴፍ ነው፣ ራሱን መከላከል ይችላል፣ ጠላት መምታት ይችላል፣ በአየር ላይ ራሱን መከላከል ይችላል፣ ወደ መሬት ማጥቃት ይችላል። የሚገርም ነው። አብራሪዎቹ ብዙ ጊዜ ምርጥ የሆኑ የአየር ኃይል ፓይለቶች ናቸው። ከመካከላቸው ዘ ቤስት የሚባሉት ተመርጠው የሚያበሩት ነው። ባራክ ሁሴን ኦባማ በነገራችን ላይ ሲንቀሳቀሱ አንዱ ኤርፎርስ ዋን አውሮፕላን እሳቸው የሚጓዙበት ከሆነ ሌላኛውም ተከትሏቸው ነው የሚመጣው። ትንሽ ሕጸጽ ካለው እንኳ አንዱ አውሮፕላን ይቀመጥና በሌላኛው ምንም ሕጸጽ በሌለው ነው የሚሄዱት እና ቴክኒሽያኖቹ ይህን አስተካክለው ነው የሚሄዱት። አሜሪካ ፕሬዚደንቷን የምትመለከተው እንደ እሷ ተምሳሌ ታድርጋ ስለሆነ ለባራክ ሁሴን ኦባማ በአሁኑ ሰዓት የሚደረግላቸው ጥበቃ የሚደረገው ወጪ ለማመን ያስቸግራል። አንድ የኬንያ ጋዜጣ በትክክል እንዳስቀመጠው የፕሬዚደንቱን ኬንያ መግባት መሬቱ፣ ባህሩ፣ ሰው፣ አገሬው ማለት ነው፣ ሰማዩ፣ ሁሉ ነገር እንዲሰማው ተደርጓል ነው ያለው። የአሜሪካ ስሟን ለጊዜው አላያስኩም፣ የአውጦር አውሮፕላን ተሸካሚ የጦር መርከብ በህንድ ውቅያኖስ ላይ 24 ሰዓት በተጠንቀቅ ነው ያለችው። እዛ በላይዋ ላይ የያዘቻቸው የጦር ጀቶች ግብጽ ካላት የአየር ኃይል ክምችት በላይ ናቸው፣ በዛ በመርከብ ላይ ብቻ። እንደዚሁም ፕሬዚደንቱን በማንኛውም ሰዓት ድንገት ጥቃት ቢደርስባቸው የተሟላ ሕክምና መስጠት የሚያስችል በራሪ ሆስፒታሎች የሆኑ ሄሊኮፕተርና አውሮፕላን እንደ ሄሊኮፕተርም እንደ አውሮፕላን የሚያደርጋቸው አውሮፕላኖች አሉ። ቀጥታ ማረፍ ይችላሉ፣ ቀጥታ መነሳት ይችላሉ። ግን አውሮፕላን ናቸው።
ሲታዩ ግን ግራና ቀኛቸው ካለው ተሽከርካሪ አንጻር በማንኛውም ምንዝኛ ሄሊኮፕተር ናቸው ብሎ በደምደም ይቻላል። ፍጥነታቸው ግን ከአንድ ሄሊኮፕተር 78 ጊዜ በላይ ይፈጥናል። ስለዚህ አሁን ወደ ዋናው ቁም ነገር፣ ባራክ ሁሴን ኦባማ ከቤተሰቦቻቸው ጋር እራት እያደረጉ ነው የኬንያ። በዚህ ሰዓት ላይ ብዙ ነገር ይወራል። ከዚህ ቀደም እኔ ደጋግሜ ኢትዮጵያ ውስጥ በነበረኝ ፕሮግራም ላይ አንስቼዋለሁ። አሁንም በዚህ አዋዜ ላይ እንደዚሁ አቅርቤው ነበረ። በአጋጣሚ የደቡብ አፍሪካ ኤስኤቢሲ ቴሌቪዥን ጣቢያ ድጋሚ ስላነሳው እኔም መልሼ ላጠናክረው ብዬ ነው። እንደምታውቁት ባራክ ሁሴን ኦባማ የአባታቸው ኬንያ እንደመሆናቸው መጠን የኬንያ ልጅ ናቸው። በአሜሪካ ጡረታ ከወጡ በኋላ የኬንያ ፓስፖርት መውሰድ ይችላሉ። አስፈላጊ ከሆነ ኬንያ ተወዳድረው የኬንያ ርዕሰ ብሔር የመሆን እድላቸው ከፍተኛ ነው። ይህም አብሮ ሊታሰብ የሚገባ ነገር ነው። ባራክ ሁሴን ኦባማ ከፕሬዚደንት ኡሁሩ ጋር ነገ ወይ በፕሮግራም መሰረት አንድ ቀን የእራት ይጋበዛሉ የአቀባበል። ከዛም በኋላ በሁለቱ ሀገሮች ጉዳይ ላይ ይወያያሉ። በተለይ ኬንያ ከኢኮኖሚው በተጨማሪ ከአሜሪካ ጋር ያላትን ወታደራዊ ግንኙነት ማጠናከር ትፈልጋለች። በተለይ በጦር ቁሳቁሶች አልሻባብ በከፍተኛ ደረጃ ጥቃት በማድረስ የሚገኘው እሷ ላይ ነው። አሜሪካኖችም ቢሆኑ ብዙዎቹ የኬንያ የጦር ቁሳቁሶች ግብይት የሚካሄደው ከቻይና መሆኑን ልብ ብለዋል። ስለዚህ ይህን መቀየር እንደሚፈልጉ አንዳንድ ዘገባዎች ያመለክታሉ። ከዚህ ጋር ተያይዘው እንግዲህ ዓለም አቀፍ ጉባኤ ላይ የመጡት የኢንተርፕሬነሮች ፕሬነርሽፕ ጉባኤ ነው። እሱ ላይም ንግግር ያደርጋሉ። እሁድ ዕለት ወደ ኢትዮጵያ ከመምጣታቸው በፊት ደግሞ በኬንያ ስታዲየም ለኬንያውያን ንግግር ያደርጋሉ። ያ በሀገሪቱ ወይም ደግሞ በመላው ዓለም የሚተላለፍ ንግግር ነው። የኬንያ የናይሮቢ ዩኒቨርሲቲ ተማሪዎች የግድኛ ግቢ ውስጥ መጥተው ንግግር ማድረግ አለባቸው የሚል በጣም ጥያቄ ነበራቸው። እኔም እንደው ከልቤ የተመኘሁት ነገር ነበረ። ምክንያቱም ሌሎች ብዙ ኦባማዎች ሊገኙ የሚችሉት በትምህርት ላይ ካሉ በተለይ ለወጣቶች የሚደረግ ነገር ትልቅ ትኩረት ነው የምሰጠው። በበኩሌ በጣም ደስ የሚል ነገር ነበረ። በዩኒቨርሲቲያቸው ተገኝተው ንግግር ሊያደርጉና የተወሰኑ ጥያቄዎች ቢመልሱላቸው ትልቅ ትልቅ የሆነ መነሻሻ ይሆናቸው ነበረ። ምክንያቱም ብዙዎቹ የባራክ ሁሴን ኦባማ ሄሊኮፕተሮች በጠቅላላ 33 ሄሊኮፕተር ነው ያላቸው ባራክ ሁሴን ኦባማ እሳቸውን ከቦታ ቦታ የሚያንቀሳቅሱ ማለት ነው። ከእነዚህ ውስጥ የተወሰኑት እዛ ዩኒቨርሲቲ ግቢ ውስጥ አርፈው ነበረ። በእርግጥ ለተለያየ ዝግጅት ነው፣ ግን ዩኒቨርሲቲውን ሄደው ከተማሪዎቹ ጋር ይገናኛሉ የሚል ስለ እውነት በእኔም በኩል ጠንካራ እምነት ነበር። አሁን እንደማየው ግን ባለው የፕሮግራም ሰንጠረዥ ውስጥ አልተነገረም። ግን ማን ያውቃል፣ እንግዲህ እስከ እሁድ መጠበቅ ያስፈልግ ይሆናል። ሌላው ከዚህ ዜና ጋር አያይዘው ያወጡት የተለያዩ ዜናዎችን ሳገላበጥ አረንጓዴ ቅብ አሮጌ ፒክአፕ ሸራ የለበሰች መኪና አውጥተው በማየቴ አንዳንድ ነገሮችን እንዳጫውታችሁ አነሳሳኝ። ያ መኪና ወይም ያ ፒክአፕ መኪና የባራክ ሁሴን ኦባማ አባት ዶክተር ኦባማ እያሽከረከሩ ከጉቶ ጋር መንገድ ዳር ከጉቶ ጋር ተጋጭተው ሕይወታቸውን ያጡባት መኪና እንደሆነች እዛ ላይ አስቀምጠዋል። የባራክ ሁሴን ኦባማ አባት ወደ አሜሪካ ተጉዘው ኦባማን ካፈሩ በኋላ በኢኮኖሚክስ በሁለት ከሀዋይና እንደዚሁም ከሃርቫርድ ዩኒቨርሲቲ ዲግሪያቸውን ከያዙ በኋላ ወደ ኬንያ ቢመለስም ብዙ የተሳካላቸው አልነበሩም በመንግስታዊ ሹመት ላይ በተለይ እና የሚታወቁት ግጭት ያበዙ እንደነበር እና ይህም አንዱ እንግዲህ የተለያዩ ነገሮች ናቸው የሚነገሩት በጆሞ ኬንያታ በኩል ተጽዕኖ ይደረግባቸው ነበር የሚሉ አሉ። ይሁን እንጂ ሰውየው አንድ የማይካል ነገር በከፍተኛ ደረጃ ስኮች የሚወዱ በጣም የሚጠጡና የሚናገሩ አብሾ ነገር ያለባቸው ሰው ነበሩ። መጀመሪያ በደረሰባቸው የመኪና አደጋ ሁለት እግራቸው ተቆርጧል። የሚገርማቸው አድማጮች በ1960ዎቹ ውስጥ ነው ወደ አሜሪካ ሄደው ተምረው የመጡት። ከዛ በ1970ዎቹ ገደማ መሆን አለበት የመኪና አደጋ ደርሶባቸው በሚያሽከረክሯት መኪና ግማሾቹ እንግዲህ ሴራ ነው በፖለቲከኞች ተቀናበሩ ይሉታል። አሁን ይህን ወይ ኮንስፓይረሲ ቲዮሪ እና ሁለት እግራቸው ተቆርጦ በጣም ብረት ገብቶላቸው ነበረ የሚሉት። እንደዛም ሆኖ መጠጣታቸውን አላቋረጡም ነበረ። መጨረሻ ላይ በ1982 ዓ ም
እቺ አሁን ፎቶግራፉን ላይ የለቀኩላችሁን የምታያትን ድሮ ያኔ ቀለማ አቅቧ ነጭ እንደነበር ነው። አሁን አረንጓዴ ብትዋታል። ለመቼ እንደተቀባች አላውቅም። እሷ መኪና ውስጥ ሆነው ጉቶ ተጋር ተጋይቶ ሞቱ ነው የተባለው። ስለዚህ ጉዳይ ለማንበብ በሞከርኩበት ጊዜ ያገኘሁት ነገር ምንድን ነው? በተለይም ወይዘሮ ሳራ ልጃቸው ማለት ነው ባይወልዱትም ዶክተር የኦባማ አባት ልጃቸው እንደማለት ነው። ምክንያቱም የኦባማ ሶስተኛ የኦኛንግ ሶስተኛ ሚስት ናቸው። የነ ባራክ ሁሴን ኦባማ እውነተኛ አያት ሁለት ልጆች ሶስት ልጆቿን ወልዳ ጥላ እንደሄደች ነው የሚታወቀው። ስለዚህ እነዛ ልጆች ያሳደጉት ወይዘሮ ሳራ ናቸው፣ በሶስተኛ ሚስትነት በኃላፊነት ማለት ነው። ስለዚህ በወቅቱ የተናገሩት ምንድን ነው? ትልቁ ኦባማ ሰውነታቸው ላይ የደረሰ ይህ ነው የሚባል ጉዳት አልነበረም፣ የፈሰሳቸውም ደምም አልነበረም። ስለዚህ በመኪና ግጭት ነው ሞታቸው የተከሰተው የሚለው ላይ ከፍተኛ ጥርጣሬ አለ። መኪናውም ደግሞ ይሄን ያህል የተጎዳ አልነበረም። እንደምትመለከቱት ያን ጊዜ ከጉቶ ጋር በፍጥነት እየሄደ የሚጋጭና እሳቸውን እስከ መግደል ከደረሰ የታለ መኪናው ላይ የደረሰው ዳሜጅ የሚለውም በወቅቱ ያነጋገረ ጉዳይ ነበረ። ስለዚህ ኮንስፓይሬሲ ቲዎሪ አለ። ዞሮ ዞሮ በሁለት የመኪና አደጋ እንዲጋለጡ ተደርጓል። ሁለተኛው ገድላቸው ተብለው ነው የሚታሰበው። አድማጮች፣ ባራክ ሁሴን ኦባማ ኬንያ ናቸው። እሁድ ዕለት ምሽት ወደ አዲስ አበባ ያመራሉ። አዲስ አበባ ደግሞ እርግጠኛ ነኝ የራሷን ዝግጅት እያደረገች እንደምጠብቃቸው ትልቅ ተስፋ አለኝ። መልካም ጉብኝት ለባራክ ሁሴን ኦባማ። ይህ አዋዜ ነው።